በስማ አብ በወልድ በመንፈስ ቅዱስ አህዶ አምላክ አሜን ህዳር ስምንት አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም አሜን አርባቱ እንስሳ ኪሩቤል የስልስ ቅዱስን መንበር ለመሸከም የተሾሙበት እለት ነው ሊቀ መላእክት ቅዱስ አፍኒን የተሾመበት አመታዊ በዓሉ ነው የአረማዊ መኮንን ልጅ የነበረ ቅዱስ ቅፍሮንያ ረፍቱ ነው ይኸውም ቅዱስ አስቀድሞ የአረማዊ መኮንን ልጅ የነበረ ነው እርሱም ልጅ ሆኖ ሳለ ከአባ ጳቁሚስ ገዳም ወደ አገሪቱ የመጣ ስሙ መርቀሮስ የሚባል መነኩሴ ይህ የአረማዊን ልጅ ደገኛ ክርስቲያን እንደሚሆን ትንቢት ተናገረ ከጥቂት ወራትም በኋላ ቅፍሮንያ ገዳማትን ሊያጠፋ የአባቱን ሰራ ሰብስቦ ወደ ግብፅ ዘመተ ወደ አባ ጳቁሚስ ገዳም በደረሰ ጊዜ ግን የሆነው ሌላ ነው የዚህ ቅዱስ ጥሩ የሐዋርያው የቅዱስ ጳውሎስን ጥሪ ይመስላል ቅፍሮ ነው ለማጥፋት ወጥቶ ሳለ ገና የገዳሙን ድንበር እንደረገጠ ልቡ ራደ አይምሮውም ታወከ አይነ ልቦናውንም በርቶለት በምኔቱም ባያቸው ጊዜ ብቻዎች ገለል አድርጎ እንዲያመነክሱት ጠየቃቸው እርሳቸውም ስለ እርሱ አስቀደው በመንፈስ አውቀው ነበርና በእጅ አሉት ያም ሰራዊቱንም ወደ አገራቸው እንዲመለሱ ነገራቸውና እርሱ በዚያው መንኩሶ ቀረ ከዚህም በኋላ የምንኩስና ስራ ለተቀን በመስራት በመንፈሳዊ ተጋርሎ በረታ ጾም ጸሎትን በማብዛት መጋደል እንደጀመረ ሰይጣን በፈተና ከህይወት መንገድ ሊያስወጣው ነገር ሰሪ አስነሳበትም በዚህም ምክንያት የሀገሪቱ መኳንቱ ሁሉ ሀገራችን ያጠፋ መኮንን ልጅ ከዚህ አለ ብሎ ቅፍሮንያን ወስደው ሊገሉ መጥተው ገዳሙን ወረሩት ነገር ግን እግዚአብሔር ቅዱስ ቅፍሮንያንም ሰወረባቸውና ፈጽሞ ሊያገኙት አልቻሉ እርሱን ማግኘት ባልቻሉ ጊዜ ራሱን ነገር ሰሪውን ገድለውት ተበለሱ ቅዱስ ቅፍሮኒያንም በገድል ላይ ገድል እየጨበረመረ ትሩፋትን አበዛ በየሰባት ቀን የሚጾም ጀመር የሚመገበው መራራ ያደንጓሪ ፍረ ብቻ ሆነ እርሱ በነበረበትም ወራት የምድር አውሬ እንስሶቻቸውን እየገደለ በገዳሙ ላይ ታላቅ ጥፋትን አደረሰ አባ ክፍሮንያም ወደዚያ ክፍ አውሬ መጥቶ እንደ በጊዞ አሰረው ክፉንም አውሬ እንደታሰረ አስር ዓመት ኖሮ ሞተ ከዚህም በኋላ ቅዱስ ቅፍሮኒያ የታዘዘ መልአክ እየመራው ኢየሩሳሌም በአንዴት ቀን አደረሰው በዚያም ብዙ ሚስጥርን እግዚአብሔር ገለጠለት ከከበሩ ቦታዎችም ተባርኮ ወደ ባቱ ተመልሶ ተጋሎን ፈጽሞ በሰላም አረፈ ረዴቱ በረከቱ ይደርብን በጸሎቱም ይማረን አሜን አርባአቱ እንስሳ ኪሩቤል እነዚህም የእግዚአብሔርን መንበር የሚሸከሙ የእግዚአብሔር ሰረገላዎቹ ናቸው ስለ እነርሱም ወንጌልን የጻፈ ቅዱስ ዮሐንስ እንዲህ ሲል ጻፈ በዚያ ዙፋን ፊት በረድ የሚመስል ባህር አለ በዙፋኑ ዙሪያ አራት እንስሶች አሉ በፊትም በኋላ ማይንን ተመሉ ናቸው የፊተኛው አንበሳ ይመስላል ሁለተኛውም ላም ይመስላል ሶስተኛውም የሰው መልክ ይመስላል አራተኛውም የሚበራ ሞራ ይመስላል እነዚህም የአራቱ እንስሶች እያንዳንዳቸው ክንፋቸው ስድስት ስድስት ነው ሁለንተናቸው አይኖችን የተመሉ ናቸው በማልትና በሌሊት ረፍት የላቸውምና የነበረ የሚኖር የአማልክት አምላክ እግዚአብሔር ጽኑ ክቡር ልዩ ነው እያሉ ያመሰግናሉ ዳግመኛም ነቢዩ ኢሳያስ በራይ ያየውን ሲናገር ስለ እነርሱ እንዲህ አለ ንጉሶ ዚያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት የልብሱም ዘርፍ መቅደሱ ሞልቶት ነበር ሱራፌንም ከርሱ ጋር ቆመው ነበር ለእያንዳንዱ ስድስት ክፍ ነበረው በሁለት ክንፍ ፊቱን ይሸፍን ነበር በሁለት ክንፍ ይሸፍን ነበር በሁለቱ ክንፍ ይበር ነበር አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር በምድር ሁሉ በክብሩ ተሞልታለች እያለ ይጮህ ነበር የመድረኩ መሰረትም ከጨዋዊው ድምፅ የተነሳ ተናወጠ ቤቱም ጢስ ሞላበት ነቢዩ ዳዊትም እግዚአብሔር በኬሩቤን ላይ ተቀምጦ በረረ አለ ሁለተኛም በኪሩቤል ላይ የተቀመጠ እርሱ ምድርን አናወጻት አለ ከወደ ሰሜን እነሆ ጥልቅ ንፋስ ይወጣ ታላቅ ደመናም አለ በዙሪያውም ብርሃን አለ ከእርሱም እሳት በጉብ ብሎ ይወጣል በደመናው መካከል ባለ በእሳቱ ውስጥ እንደ አራት ራስ አሞራ መልክ ይመስላል በመካከሉም እንደ አራቱ ኪሩብ መልክ ያላለ ወንገላዊ አንድ ስም ዳግመኛ እንዲ አለ በዙፋኑ ዙሪያ ብዙ መላእክትን ድምፅ ሰማሁ የእንስሶቹንም የእነዚያንም የአለቆችን ቃል ሰማው ቁጥራቸውም እልፍ አለቆች ያሏቸው ብዙ የብዙ ብዙ ነው ለዚያ ለተገደለው በቅ ኃይል ባለጸግነትን ጥበብንና ጽመትን መንግስትን ክብርን ጌትነትን ምስጋናን ገንዘብ ሊያደርግ ይገባዋል ብለው በታላቅ ቃል ተናገሩ ዳግመኛም በሰማይና በምድር ከምድር በታች በባህር ውስጥ የተፈጠረው ፍጥረት ሁሉ ጌትነት ክብር ሀይል በረከት በዙፋኑ ለተቀመጠው ለእርሱ ለበጎም ለዘላለም ይገባዋል እነዚህ አራቱ እንስሶች አሜን ይላሉ እነኛም አለቆች ይሰግዳሉ ስለ አርባቱ እንስሳ ስለ ሌልናቸው ስለ ክብራቸው ከብሉና ከአዲስ ብዙ መጽሀፍት መስክረዋል መሀሬ ይቅር ባይሉ እግዚአብሔርም ስለ ሁሉ ፍጥረት ይለምኑ ዘንድ ቀራቢዎቹ አደረጋቸው ገጸ ሰብ ስለ ሰው ፍጥረት ይለምናል ገጸ አንበሳ ስለ አራይት ይለምናል ገጸ ላም ስለ እንስሳ ይለምናል ገጸ ንስርም ስለ አዋፍት ይለምናል ከሰማይ ሰራዊት ሁሉ እነርሱ በእግዚአብሔር ዘንድ በባለመዋልነት እጅግ ቀረቡ ናቸውና ስለዚህም በአለም ሁሉ በስማቸው አብዘተ ክርስቲያናት እንዲታነጹ በዚችም ቀን መታሰቢያቸው እንዲደረግ አባቶቻችን አዘዙ ዳግመኛም በዚህ ችለት ሊቀ መልአክ ቅዱስ አፍኒን የተሾመበት ዓመታ የባሉ ነው ይህም ሱራፊልና ከኪሩቤል ጋር የልውልን የጌትነቱን ዙፋን የሚጠብቅ ነው ስለዚህም ክቡር መልአክ ሄኖክ እንዲያለ ያንን ቤት ሱራፌል ና አፍኒን ዙሪያውን እየዞሩ ይጠብቁታል እነርሱም የሉልን ጌትነቱን ዙፋን ሲጠብቁ የማያንቀላፉ ናቸው ቅዱስ ዮሐንስ በራዩ በእግዚአብሔር ፊት የሚቆሙ ሰባት መላእክት ናየው እንዳለ ሊቃነ መላእክት በቁጥር ሰባት ናቸው እነርሱ ቅዱስ ሚካኤል ቅዱስ ገብርኤል ቅዱስ ሩፋኤል ቅዱስ ራጉኤል ቅዱስ ሱራኤል ቅዱስ ፋኑኤል እና ህዳር ስምንት ቀን የተሾመበትን አመታዊ በላዩ ያሉን የምናከብርለት ቅዱስ አፍኒን ናቸው የስሉስ ቅዱስን መንበር ለተሸክ መሸክም የተሾሙ የአርባቱ እንስሳ ኪሩቤል እና ይልቀ መላእክት የቅዱስ ፍ ጥበቃውና ምልጮ አይለየል ዘላለሙ አሜን በስማአብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስም እያመግ ይህንን የሊቀ መላት ቅዱስ አፍኒን ጸሎት ድርሳ ልጸል ያለው እንዲህ እያልኩ አልፋኤል ላኤል ጌል እኒህን አስማተ መለኮት እግዚአብሔር ለቅዱስ አፍኒን የነገረውና የሰጠው አስቡረን እንዲረዳውና ከጠላቶቹ እንዲያደነው በላከው ጊዜ ነው አቤቱ አስቡረን እንደረዳው እንዲሁም እኔን አገልጋይና መላ ህዝበ ሀገራችን ኢትዮጵያ ከመከራ ስጋ ከመከራ ነብሰውረን በጸብና በጦርነት ጊዜ በጠላት እጅ ተማርከን ከመውደቅ አድነን አሜን መላከ ሰላም ቅዱስ አፍኒን ሆይ ሰላም ልሃለሁ ጻድቃንን በገዳም የምጠብቃቸው ቅዱስ አፍኒን ሆይ ሰላም ልሃለሁ በደማቸው የተታለሉ የተጠመቁ ለሰማታት ኃይል ጽን የምትሆናቸው ቅዱስ አፍኒን ሆይ ሰላም ልሃለሁ የተጨነቁትን ከድካም የምታሳርፋቸው መላእክ ሆይ ሰላም ልሃለሁ በመጠቃት ዝናብ ጊዜ የወርዱ ዣንጥላ የብርሃን ድባብ የምትሆን ቅዱስ አፍኒን ሆይ ሰላም ልሃለሁ ሊመቀ መልክ ቅዱስ አፍኒን ሆይ ውከትን ከሚፈጥር መራራ እንደበትና እግሩ ማስፈር ከመላከ ሞት ጠብቀን አድነን ለዘላለሙ ሞሚን ባታችን ወይ ለሰማት የምትኖር ስም ይቀርስ ክስቲን ታፍካ ድረስ ላይ ትኖርችን ግን በመድረቱ የለት እንጀራችን ስለ ለዛሬ በደላችንን ይቀርበልንኛም ይበደልን ይቀር እንደምን አቤቱ ወደ ፈተና ማታግባን ከክፉ ሁሉ አደነን እንጂ መንግስት ሀይል ክብር ምስጋና ለዘላለሙ በእውነት እመቤታችን ቅዱስ ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም ልሽ አለሁ በሀሳብሽ ድንግለሽ በስጋሽም ድንግለሽ የሽናፊ እግዚአብሔር እናቶ ሰላም ጠላዎች ይገባሻል ከሴቶች ለተለየተሻንት የተባረሽነሽ ፍሬ ጌታችን መድኃኒታችን ሱስ ክርስቶስ የተባረከ ነው ጽንቃሌ ተመላሽ ደስ ይበልሽ እግዚአብሔር ከአንቺ ጋር ነው እና ከተወደደው ልጆች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምረትን ለምኝልን ሀጢአታችን ያስተሰርይል ዘንድ የእግዚአብሔር ሀይል ታላቅ ነውና ዘላለሙ በእውነት